በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ዓለማት በእግዚአብሔር ቃል ተዘጋጁ። የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 11 ከቁጥር 3። እግዚአብሔር ቃል ተዘጋጁ ፍጥረታት በስላሴ ተፈጠሩ ከፍጥረት መካከል ያማከረው የለም ከሆነውም አንዳች አለርሱ አልሆነም ከፍጥረት መካከል ያማከረው የለም ከሆነውም አንዳች አለርሱ አልሆነም ዓለም እግዚአብሔር ቃል ተዘጋጁ ፍጥረታት በስላሴ ተፈጠሩ ከፍጥረት መካከል ያማከረው የለም ከሆነውም አንዳች አለርሱ አልሆነም ከፍጥረት መካከል ያማከረው የለም ከሆነውም አንዳች አለርሱ አልሆነም ይሁን ሲል ሲናገር ሰማይ ተዘረጋ ምድርም በአፉ ቃል በውሃ ላይ ረጋ ብርሃንን ፈጥሮ ዓለሙን ያበራ ጨለማንም ሰርቶ ሌሊት ብሎ ጠራ ክብር ለስላሴ ለአብና ለወልድ ለመንፈስ ቅዱስ በሰማይ በምድር ምስጋና ይፍሰስ ዓለማት እግዚአብሔር ቃል ተዘጋጁ ፍጥረታት በስላሴ ተፈጠሩ ከፍጥረት መካከል ያማከረው የለም ከሆነውም አንዳች አለርሱ አልሆነም በውሆች መካከል ተፈር አደረገ ከፈላቸውና ሕጉን ደነገገ የምድሪቱን ውሃ ባንድ ሰበሰበው መከማቻውንም ስሙን ባሕር አለው ክብር ለስላሴ ለአብና ለወልድ ለመንፈስ ቅዱስ በሰማይ በምድር ምስጋና ይፍሰስ ዓለማት በእግዚአብሔር ቃል ተዘጋጁ ፍጥረታት በስላሴ ተፈጠሩ ከፍጥረት መካከል ያማከረው የለም ከሆነውም አንዳች አለርሱ አልሆነም ምድር ዘር እንድትሰጥ አንዲት ቃል አወጣ አየናት ለምልማ በአበቦች አጊጣ ቀንና ሌሊቱን እግዚአብሔር ለየው ዓለሙን ስላሴ ፈጠረ አሳመረው ክብር ለስላሴ ለአብና ለወልድ ለመንፈስ ቅዱስ በሰማይ በምድር ምስጋና ይፍሰስ ዓለማት በእግዚአብሔር ቃል ተዘጋጁ ፍጥረታት በስላሴ ተፈጠሩ ከፍጥረት መካከል ያማከረው የለም
ከሆነ ወማንዳች አለርሱ አልሆነ የሰው ልጅ ካፈር ከምድር አነሳው በመልኩ ባራያው በምሳሌው ሰራው ሕያው አደረገው በእጁ ሰራውና የራሱን እስትንፋስ ፋለበትና ክብር ለሥላሴ ለአብና ለወልድ ለመንፈስ ቅዱስ በሰማይ በምድር ምስጋና ይብሰስ ዓለማት በእግዚአብሔር ቃል ተዘጋጁ ፍጥረታት በሥላሴ ተፈጠሩ ከፍጥረት መካከል ያማከረው የለም ከሆነውም አንዳች ያለርሱ አልሆነ ዓለማት በእግዚአብሔር ቃል ተዘጋጁ ፍጥረታት በሥላሴ ተፈጠሩ